የትግራይ ከተሞች፣ ገጠሮች፣ በአጠቃላይ ትግራይ በምድር በሚሳኤል ሮኬት፣ እንዲሁም ከባድ መሳሪያ በሰማይ ሰው ባላቸውና ሰው አልባ ጄቶች ለማረስ፣ ህዝብ እንደ ህዝብ ለመፍጀት፣ መሰረተ ልማቶች ለማውደምና ከተሞች ሙሉ በሙሉ በሚባል መልኩ ለማጥፋት ዓላማ ተይዞ ግፈኞች የሚችሉትን ሁሉ እያደረጉና ለማድረግ እየቋመጡ እንዳሉ ክብራቸው እንዲሁም ኦፊሳላዊ መግለጫቸውን እየነገረን ነው። አርፎ ነበር ባይባል እንኳን በወራት ጋብ ብሎ የቆየውን ጦርነት ድጋሚ መቀስቀሱን ተከትሎ ጥንዶቹ የውጭና የሀገር ውስጥ ኃይሎች ትግራይን ያለ ምህረት በምድርም በሰማይም እየደበደቧት እያጠፏት ይገኛሉ። ሩሲያ የዩክሬንን ዋና ከተማ ኪየቭ ላይ 100 ሚሳኤሎችን መተኮሷን ተከትሎ ከየተባበሩት መንግስታት ድርጅት እስከ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ከአሜሪካ እስከ አውሮፓ ህብረት በድብቅና በግላጭ አወያይቷል። ከሲኤንኤን እስከ ሲጂቲኤን፣ ከአልጀዚራ እስከ ቢቢሲና ሌሎች ትላልቅ የዓለማችን መገናኛ ብዙሀን እንባቸው ያንደፈዘፉ አይናቸው በዚህ ጉዳይ ተክለው ሰንብተዋል። ኢትዮጵያ ውስጥ የምትገኘውን ላለፉት 2 ዓመታት በውስጥና በውጭ ወራሪ ኃይሎች ዘር የማጥፋት ተግባር እየተፈጸመባት ያለችውን ትግራይ በዚህ ጊዜ በሺዎች የሚቆጠሩ ሚሳኤሎች እና ሮኬቶች በምድርም በሰማይም እየዘነቡባት ብትሆንም ቅሉ ዓለም አቀፍ ማህበረሰብ ግን ዩክሬንን ያክል ሲቅርና ግዴታቸውን እንኳን እርግፍ አድርገው በመተው ልሳናቸው ዘግተዋል፣ እጃቸውን አስረዋል። ዩክሬን ላይ እንባ ሲራጩ የታዘብናቸው የዓለም ትላልቅ ሚዲያዎችም ባላየ አይናቸውን ጨፍነዋል። የአዲስ አበባ መንግስትም በዓለም ታይቶ በማይታወቅ መልኩ ከተሞችም ገጠሮችም እንዲሁም ሁሉም የትግራይ አካባቢዎችን ኢላማ አድርጎ የአየር ጥቃት እንደሚፈጽም በይፋ ገልጠዋል። ግን ለምን? ሰላም ጤና ይስጥልን ክቡራን ክቡራትና ክቡራን የአክሱማውያን ሚዲያ ኔትወርክ እና ኤችቢኤስ ቴሌቪዥን ተከታታዮች፣ በዛሬ ዝግጅታችን የኢትዮጵያ መንግስት በግላጭ በትግራይ ህዝብ ላይ የአየርና የከባድ መሳሪያዎች ጥቃት እንደሚፈጽም እንዲሁም በትግራይ የሚገኙ የአየር ማረፊያዎችን ጨምሮ የፌዴራል ተቋማትን እንደሚቆጣጠር አስታውቋል። ሲቪሎችም ቀያቸውን ለቀው እንዲወጡ ጥሪ አስተላልፈዋል። ወዴት የሚለውን ግን መልስ አልሰጠም። በዚህ ዙሪያ አንድ ዝግጅት ወደ እናንተ ለማድረስ አዘጋጅተናል። አብራችን ቆዩ። ለ5 ወራት ከፕሎ የነበረ ጦርነት ዳግም ከተቀሰቀሰ ወደ 52 ቀናት አስቆጥሯል። ባለፉት 52 ቀናት በትግራይ ላይ ሁለተኛውን ዙር ወረራ እየፈጸሙ ያሉ የአገር ውስጥና የውጭ ኃይሎች መላውን ትግራይ በሰማይ በምድርም እያረሱት እየደበደቡ ሲገኙ ሰላማዊ ሰው ብቻ ሳይሆን መሰረተ ልማቶች፣ ከተሞች እያወደሙ ይገኛሉ። የትግራይ ሰራዊትም በጥሩ የመከላከል አቋም እንዳለ የትግራይ ባለስልጣናት ይገልጻሉ። ተፈላማይ አካላት ጦርነቱ ዳግም መቀስቀሱን እርስ በርሳቸው ቢወነጃጀሉም ትግራይ ላይ የተራዘመ ከበባ በማድረግ ህዝቡን እንዲሁም የትግራይ ኃይልን ለማዳከምና ዳግም ጦርነት ተቀስቅሶ ትግራይን የማንበርከክና የመቆጣጠር ዓላማ አግኝቶ ካሉ የኤርትራና የኢትዮጵያ መንግስት ታስቦበት የነበረ ነው ሲሉ ግን ብዙ ተንታኞች ሀሳባቸውን ያጋራሉ። ዳግም የተቀሰቀሰውን ጦርነት ማን ይቀስቅሰው? ምን ግን የተኩስ አቁም ስምምነቱ ተጥሶ ጦርነቱ ዳግም ባገረሸበት ወቅት የፌዴራል መንግስት በግላጭ የአየርና የከባድ መሳሪያዎች ጥቃት እንደሚፈጽም በመግለጽ የትግራይ ህዝብ የጥቃት ሰለባዎች ከሚሆን አካባቢዎች እንዲርቅ አስጠንቅቆ እንደነበረ ይታወሳል። የትኞቹ አካባቢዎች የጥቃት ሰለባዎች እንደሚሆን ግን በውል ሳይገልጽ ለህዝቡ ማስጠንቀቂያ አስተላልፏል። ልክ እንደ ቃሉ የአየሩም የምድሩም ደብደባውም ደግሞ ተያያዘው። ነገር ግን በሁሉም ተዘጋግቶ ያለውን የትግራይ ህዝብ የት መሄድ ነበረበት? ከቀየው፣ ከስፍራው፣ ከመሬቱ ለቆስ የት ይግባ? ሁሉም የትግራይ መሬት ገጠሩ ከተማ ውስጥ ያለ ልዩነት እየተደበደበ አይደለምን ወይ? ከጅምሩ ማስጠንቀቂያው ራስን አድን የሚል ሳይሆን እደበድብሃለሁ፣ አጠፋለሁ የሚል መልእክት እንደነበረው ማስጠንቀቂያው በተግባር ታጭቆ አስመስክሯል። 360 ዲግሪ ዙሪያውን የኢትዮጵያና የኤርትራ ሰራዊት እንዲሁም የክልላት ልዩ ኃይል ከቦ የወጉት ያሉትን የትግራይ ህዝብ እነኚህ ኃይሎች ይህ አልተሳካ ያላቸው ይመስል በሰማይም በምድርም በርቀት ያለ ልዩነት የደበደቡት መጥተዋል። ከቀናት በፊትም ቀየውን ለቆ እንዲወጣ ካልሆነ የአየርና የከባድ መሳሪያ ጥቃቶች ሰለባ እንደሚሆን የሚያዝዝ መልእክት ያለው በትግርኛ የተጻፈ በራሪ ወረቀት በትግራይ ሰማይ ላይ በኢትዮጵያ
በኢትዮጵያ አየር ኃይል ተበትኗል። ህዝቡ ቀየውን ለኮስ ወዴት ነው የሚገባው? ለብዙ ልባም ሰዎች አነጋጋሪ ሆኗል መልእክቱም። ይህ የአየር ኃይል ተግባር ከተቃወሙት ልባም ሰዎች አንዱ አንጋፋው ፖለቲከኛ ያሬድ ጥበቡ ናቸው። ፖለቲከኛ ያሬድ ጥበቡ እንዲህ በማለቱ ሁኔታውን በሰላ ይተቻሉ። ይህ ከኢትዮጵያ መከላከያ አየር ኃይል በትግራይ ሰማይ ላይ የተበተነ ወረቀት ህዝቡ የመንግስት የጦር ኢላማ እንዳይደረግ ፈርቶ ቤት ንብረቱን፣ እርሻው ላይ ያለ ሰብሉን፣ የሚግጡ ከብቶቹን፣ ቅጠል የሚበጥሱ ፍየሎቹን ሜዳ ላይ በትኖ ነፍሱን ለማዳን እንዲሰደድ ሽብር የሚነዛ ነው። የአብይ አስተዳደር በግልጽ ሽብርተኝነቱን እያስመሰከረ ነው። ባለፉት 50 ቀናት ኢሳያስ ከጦር ግንባሩ 30 ወይም 50 ኪሎ ሜትር ርቀት ላይ የሚገኙ የአርሶ አደር መንደሮችን በ130 ሚሊ ሊትር መድፎች ሲቀጠቅጥ፣ አላማው ህዝብን ማሸበር፣ ህዝብ ኑሮውን በትኖ ወደ ጎረቤት ክልሎች ወይም ወደ ሱዳን እንዲሰደድ ማድረግ እንደነበረ ግልጽ ነው። ይህ አየር ኃይሉ የበትነው የሽብር መልእክትም በተግባር ሲገለጽ የሰነበተ ወንጀል ፊርማ እንጂ ሌላ ፋይዳ የለውም። የጦርነቱ ዓላማም የህወሓትን መሪዎችን ለፍትህ ማቅረብ ሳይሆን አቅፎ ደግፎ ይዟቸው የተባለውን የትግራይ ህዝብ ማውደም እንደሆነ የበራሪ ወረቀት ገሃድ አውጥቷል። በጥቅምት መጀመሪያ ሳምንት ላይ እርሻን ጥለህ ተሰደድ የሚባል አርሶ አደር ማለቂያው ምን ሊሆን ነው? ቀሪውን ዓመት ሙሉ ምን እንዲበላ ታስቦ ነው እርሻን ጥለህ ተሰደድ የሚባለው? ከአብይ የኦሮሚያ ስንዴ ማሳዎች ከሚመረት 25 ሚሊዮን ቶን የሻጡ ስንዴ ሊመገብ ወይስ የዩክሬን ገበሬዎች በጦርነት መሀል ካመረቱትና ለዓለም የምግብ ድርጅት ከሸጡ ስንዴ ቀኝ ገዢ ኃይሎች የምትሏቸው መንግስታትን የመጸወቱትን ስንዴ ለመብላት ነው የትግራይ አርሶ አደር ቀየውን ትቶ እንዲሰደድ ሽብር የምትነዙበት? ብለው ወቀሳና ጥያቄ ያቀረቡት አቶ ጥበቡ ኢትዮጵያውያንስ እንዴት ነው እንዲህ አይነት ያገጠጠና ይሉኝታ ቢስ የድሩ ያገዛዝ አንድም በዝምታችሁ ሲቀርም በፍርሃታችሁ እየደገፋችሁ የምትቀጥሉት? እረ ይበቃል ብሎ እረ እብዶት ይብቃ፣ እረ ሽብሩ ይብቃ፣ እረ ድሩብዬነቱ ይብቃ፣ እረ ጦርነቱ ይብቃ፣ እረ በዓለም ፊት መዋረዱ ይብቃ ሲሉም ለኢትዮጵያ ሕዝብ የሰይጣናዊ ተግባር እንዲቃወም መልእክታቸውን አስተላልፏል አቶ ያሬድ ጥበቡ። ይህ ጦርነት በአፍሪካ ህብረት አማካኝነትና ሌሎች ኃይሎች ድጋፍ በሚሰጡበት ሰላማዊ መቋጫ እንዲያገኝ እየተደረገ የመጣውን ጥረት የመጨረሻውን በደቡብ አፍሪካ ሊካሄድ የተባለውን ድርድር መፍትሄ ሊያገኝ ታስቦ የነበረ ቢሆንም ድርድር ግን ሳይጀመር ወድቆ ቀርቷል። ትናንት የአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመድ ጦርነቱ ያለ ቅድመ ሁኔታ እንዲቆምና ተዋጊ አካላት በአፍሪካ ህብረት የተጀመረውን ድርድር በሰላማዊ መንገድ ችግሮቻቸውን እንዲቋጩ ጥሪ አስተላልፏል። የትግራይ መንግስት ለዚህ ጥሪ እሽታ የታከለበትን አዎንታዊ መልስ የሰጠ ሲሆን፣ በአንጻሩ ዛሬ የመንግስት ኮሚኒኬሽን ሚኒስቴር ካወጣው መግለጫ ፌዴራል መንግስት ይህ በአፍሪካ ህብረት የሚደረገውን ድርድር በህወሓት ተጥሶ ለሶስተኛ ጊዜ ጦርነት ስላወጀ ይህን ያለ ቅድመ ሁኔታ ጦርነት አቁም የሚለውን ጥሪ አንቀበልም አይነት መልስ ያለው መግለጫ አውጥተዋል። ይህ ማለት ጦርነቱ በኃይል እንቋጨዋለን፣ ጦርነቱም ይቀጥላል ማለታቸው ነው። እንደ ብዙ ተንታኞች ገለጻ ግን ይህ ጦርነት የፌዴራል መንግስት በኤርትራ ኃይልም ተደግፎ ቢሆንም ትግራይን መቆጣጠር አይችልም፣ የትግራይ ኃይልም አገሪቷን ማለትም ኢትዮጵያን መቆጣጠር አይችልም የሚለውን መላምት ውድቅ አድርጓለው ያለ ይመስላል የፌዴራል መንግስቱ። ሄርማን ኮሆን ባለፈው ሳምንት በትዊተር ገጻቸው እንደገለጹት ህወሓት ያሉትን የትግራይ ኃይል ከትግራይ ውጭ አገሪቷን መቆጣጠር አይችልም፣ የፌዴራል መንግስትም ግን ትግራይን በፍጹም መቆጣጠር አይችልም። ይህ ከደርግ መማር አለበት። ስለዚህ ጦርነቱ በሰላማዊ መንገድ ነው መቋጨት ያለበት የሚለውን ምክር የቸሩ ሲሆን የአፍሪካ ቀንድና የመካከለኛው ምስራቅ ፖለቲካ ተንታኝ አብዱራህማን አባሽም የፌዴራል መንግስት በኃይል ትግራይን መግዛት አይችልም፣ ምናልባት እንደ ከዚህ በፊት መቀሌን ሊቆጣጠር ይችላል፣ ቢሆንም ግን ሌላ ዙር ጦርነት ይከሰታል እንጂ ትግራይን ማስተዳደር ወይም መግዛት በፍጹም አይችልም በማለት ይህ ጦርነት በሰላማዊ መንገድ ካልሆነ ተሸናንፈህ ማለቅ እንደማይችል ገልጿል። ሆኖም የፌዴራል መንግስትና የኤርትራ መንግስት በሰማይም በምድርም የትግራይ ህዝብ ከናካቴው ጨርሰንም ቢሆን
ትግራይን ካልተቆጣጠርን በሚል መልኩ የትግራይ ህዝብ ያለ ምህረት በጀቶች ሚሳይሎችና ድሮኖች ላለፉት 52 ቀናት ያለ ምህረት እያጠቁ ቢቆዩም ትናንት ከአፍሪካ ህብረት የቀረበላቸውን የተኩስ አቁም ጥሪ በግልጽ አሻፈረኝ በማለት ለትግራይ ህዝብ አሁንም ግልጽ የሆነና የተጠናከረ የአየርና የምድር ጥቃቶች እንደሚፈጽሙ የመንግስት ኮሚኒኬሽን ሚኒስትር ዛሬ ባወጣው መግለጫ አስታውቋል። ሚኒስትሩ ባወጣው መግለጫ በግላጭ የኢትዮጵያ መንግስት ትግራይን ሳይቆጣጠር ጦርነቱ አናቆም ላለማለት የፌዴራል መንግስት ነኝና የፌዴራል ተቋማትን የመቆጣጠር መንግስታዊ ኃላፊነት አለብኝ ሲል የዘወትር የማታለል ዲፕሎማሲ ቃላቶቹን ተጠቅሟል። የሀገር ሉዓላዊነትና ግዛታዊ አንድነትን የመጠበቅ መንግስት ግዴታ ስላለበት በትግራይ የሚገኙ የአየር ማረፊያዎች እንዲሁም የፌዴራል ተቋማት እንቆጣጠራለን፣ የሳናተርክ ያለ ቅድመ ሁኔታ ተኩስ አናቁምን በማለት በአፍሪካ ህብረት ሊቀመንበር ሙሳ ፋቂ የቀረበውን የተኩስ አቁምና የድርድር ጥሪ ውድቅ አድርጓል። ታዲያ ግን እነኚህ የፌዴራል ተቋማትስ ትግራይ ላይ አይደሉም የሚገኙትን? ትግራይን ሳትቆጣጠር እነኚህ ተቋማት ለየት መቆጣጠርስ ይቻላልን የሚሉና ሌሎች ጥያቄዎችን በአያሌው ማንሳት ይቻላል። የኢትዮጵያ መንግስት መግለጫ ግን በግልጽ ትግራይን ካልተቆጣጠርኩ ነው፣ ይህንንስ እውን ይሆናልን? የኢትዮጵያ መንግስት መግለጫ ሽፋኑ ትግራይ ላይ የሚገኙ የአየር ማረፊያዎች እንዲሁም የፌዴራል ተቋማት መቆጣጠር የሚል ቢሆንም ትግራይን ካላንበረከኩ ጦርነቱ አላቆመም ማለቱ ብቻ ሳይሆን አሳዛኙና አሁንም በብዙ ሰው ትዝብት ያተረፈውን የኢትዮጵያ መንግስት መግለጫ ህወሓት የሲቪል ተቋማትን የወታደራዊ ሰፈርነትን የመጠቀም የቆየ ልምድ ስላለው ስለሆነም ህዝቡና የእርዳታ ሰራተኞች ከህወሓት ወታደራዊ ተቋማት ራሳቸውን እንዲጠብቁ በማለት ይህንን ከኤርትራ መንግስት በማበር ላለፉት 2 ወራት ገደማ ሲፈጽመው የቆየውን ሰላማዊ ሰዎች፣ ከተሞች፣ ገጠሮች እንዲሁም መላውን ትግራይ በጀቶች እንዲሁም በሚሳኤሎች እና ሮኬቶች ማውደሙን እንደሚቀጥልበት በግልጽ አስታውቋል። ከዚህ ቀደም ለደረሰውን ለቀጣዩ የሚመጣውን በእርዳታ ሰራተኞቹም ጨምሮ በሲቪሎች የሚደርሰውን ጉዳት መንግስት ሀዞን ይገልጻል በማለትም መሞትህ አይቀርም ገድልሃለሁ፣ ግን ከሞትኩ በኋላ አዝንልሃለሁ አይነት መሳለቂያ በይፋ ዛሬ ባወጣው መግለጫ ገልጿል። ስለዚህ እነኚህ ኃይሎች ተኩስ አናቁም በማለት እያደረጉትን የተመጡ ከተሞች፣ ገጠሮች እንዲሁም መሰረተ ልማቶች ትኩረት ያደረገ ጥቃቶችን ለመፈጸም ቆርጠው ተነስቷል። ሰው ሊሞት ይችላል፣ መሰረተ ልማትም ይወድማል። መፍትሄው ግን አይሆንም ብለን ለኢትዮጵያ ሕዝብ እንዲሁም ለሚመለከታቸው አካላት ቀደም ብለን ያቀረብነውን የያሬድ ጥበቡ መልእክት ጋብዘን እዚሁ እንሰናበታችሁ።